Hello beautiful people. I hope you're sound and safe. ባለፈው ያየነው ምን ነበር? Past simple ሆኖ ግን negate ስናደርገው ወይ ደግሞ negative ስናደርገው አይተናል። ያላያችሁ እንደሆነ የኛው ቪዲዮ መመልከት አለባችሁ። ምክንያቱም ሲሪየሱን እንድትጠብቁ የቢጊነርስ ሲሪየስ ስለሆነ አሁን future tense እናያለን ዛሬ። እሱንም በደንብ የሚጠቅማችሁ ይሆናል። ስለዚህ የዛሬው future simple negative እንመለከታለን። በደንብ የሚጠቅማችሁ ትምህርት ስለሆነ አብራችሁኝ እንድትቆዩ እጋብዛችኋለሁ። Let's get started. So future ስንል እንዳልኳችሁ ለወደፊት የምናደርጋቸው ድርጊቶች ሲኖሩ በተለምዶ በቀላሉ like simple future using will እንጠቀማለን። እዚህ ጋር will የሚባለውን ቃል እንጠቀማለን which means እኛ ድርጊቱን ፈጻሚ የምናደርገው ወይም ድርጊት ፈጻሚ የሆኑ ሰዎች will የምንጠቀመው መቼ ነው? ሰብጀክቱ አለ I ወይም ደግሞ you he she በፕሮናውን ከሆነ ግዴታ እነዚህም ፕሮናውንስ ናቸው። ሌላም ግን ሰብጀክት ምንም ሊሆን ይችላል። so I you he she ወይም we you they ተጠቅመን ከዛ በኋላ ከሰብጀክቱ ቀጥሎ will እንጠቀማለን። ስለዚህ ድርጊት አድራጊዎች ነን እኛ ነን ወይም ድርጊት አድራጊ ሌላ ነገር ቢሆን ያ ድርጊት አድራጊውን ይቀድምና ከዛ በኋላ will ይመጣና so እዚህ ጋር will ከገባች ወደ future ወይም ደግሞ ምናወራው ነገር ለወደፊት የሚሆን ነገር ነው። I will buy a new book. I will buy a new book ማለት ምንድነው? አዲስ መጽሐፍ እገዛለሁ። ገና አልገዛውም ለወደፊት የማደርገው ነገር ስለሆነ I will buy a new book። ስለዚህ ሰብጀክቱ እስኪ በዩ እንለውጠው you will buy a new book። he will buy a new book። But she will buy a new book. We will buy a new book. You will buy a new book. They will buy a new book. እስካሁን ድረስ ግልጽ ነው። ስለዚህ ሰብጀክቱ አለ ከዛ በኋላ will ከዛ በኋላ ዋናው verb ይመጣል። ዋናው verb ባለፈው እንደነገርኳችሁ base verb ይመጣል። ይሄኛው verb ከዛን a new book ወይም ደግሞ additional information ካለ ከዛ በኋላ ይመጣል። Now let's work it together. አብረን እንስራው። እዚህ ጋር I እነዚህ ያልናቸው ምንድናቸው? ፕሮናውንስ አይደለ? አሁን ኔጌቲቭ ማድረግ እንፈልጋለን። ኔጌቲቭ ይሄ ፖዚቲቭ ነው አይደለ? ምንም not ካልገባ እቺ ቃል ካልገባች ቃሉ ወይም ሴንተንሱ ፖዚቲቭ ነው። እቺ ከገባች ግን ኔጌቲቭ ሆነች ማለት ነው ሴንተንሷ። ስለዚህ ይሄን ሴንተንስ ወይም አረፍተ ነገር ኔጌቲቭ እንለውጠው። አሁን I will buy a book ብለናል አይደለ? ኔጌቲቭ ማድረግ ስንፈልግ I will not ትመጣለች እዚህ ጋር I will not why buy a book. I will not buy a book. መጽሐፍ አልገዛም ያላችሁ ነው ወደፊት ማታረጉት ነገር ነው። So I will not buy a book. እዚህ ጋር ካስተዋላችሁ will not በምህጻረ ቃሉ won't ማለት ትችላላችሁ። won't ከኔ ጋር በሉ እስቲ won't። ስለዚህ I will not ከምትሉ ትንሽ ሻል ለማድረግ ስትፈልጉ I won't buy a book ወይም I won't buy a new book. I won't buy a new book. እሺ ወደሚቀጥለው ምሳሌ እስኪ እንሂድ። አሁን they እነሱ አይደለ? እነሱ ያለ ነው። ማንም ይሁን ማንም እነሱ ያለ ነው። so they hear dash አለ እዚህ ጋር to come። አሁን to come ዋናው verb እዚህ ጋር የኛን የምንጠቀመው ዋናው ግስ ምን ይሆናል? verb ነው። አንድ ነገር አስተውሉልኝ እዚህ ጋር በፊውቸር ሲምፕል ቴንስ እንጠቀም በፖዚቲቭ መልኩም ቤዝ verb ይመጣል፣ በኔጌቲቭ ፎርምም ቤዝ verb ይመጣል። ማለት ባይ አልተለወጠችም አይደለ? ይሄ ፓስት አላደረግነውም፣ ፓስት ፓርቲሲፕል አላደረግነውም፣ ምንም አልለወጥነውም። የቨርቡን መልክ አልተለወጠም። so I will buy I will not buy አይለወጥም። የሚቀጥለው ምሳሌ እንመልከት። they እነሱ ማለት ነው። አሁን ይሄኛውን እስኪ እንመልከት። they ዋናው verb እዚህ ጋር የምንፈልገው to come የሚለው verb ወይም come እንጠቀማለን ማለት ነው። ስለዚህ ፖዚቲቭ ቢሆን ምን ይሆናል? they will come ይሆናል አይደለ? they will come ይመጣሉ ያላችሁ ነው። they will come here እዚህ ጋር ይመጣሉ ያላችሁ ነው። እሺ አይመጡም ማለት ስንፈልግስ they በመጻሩ ቃል እንጠቀም won't ከዛ በኋላ እቺን ቃል ትመጣለች እዚህ ጋር they won't come here እዚህ ጋር ወይም እዚህ አይመጡም ያላችሁ ነው። so they won't come። ሶስተኛው ምሳሌ the car dash ከዛን የምንጠቀመው ዋናው verb ምንድነው? start ማለት መጀመር ነው አይደል? ወይም
መንቀሳቀስ ወይ ምንድነው መለኮስ ማለት ነው so the car ምን ይሆናል መጀመሪያ ማስተዋል ያለባችሁ ፖዚቲቭ እዩ በፖዚቲቭ መልኩ ማለት ነው ሴንተንሱ በፖዚቲቭ እዩት the car will start አይደለ the car will start መኪናው ይነሳል ያላችሁ ነው መኪናው ይነሳም ለወደፊት ገና ምናወራው ነገር ሰው the car won't start the car won't start መኪናው አይነሳም ያላችሁ ስለዚህ won't እንዳልኳችሁ በመጻረ ቃሉ እንጠቀማለን ካስተዋላችሁ ግን እዚህ ጋር ቨርቡ አይለወጥም በፖዚቲቭም ቢሆን በኔጌቲቭም ቢሆን ዋናው ቨርብ ይመጣል past form of the verb አይመጣም past participle of the verb አይመጣም ወይም past ምንድነው የpresent participle የሚለውን የverb አይነት አይመጣም እዚህ ጋር ዋናው base verb እንጠቀማለን ማለት ነው ከዛን አራተኛው the train ባቡር the train here dash dash here ምንድነው stop ዋናው የምንጠቀመው verb stop positive ምን ይሆናል the train will stop ይቆማል here ትሬኑ ወይም ባቡሩ እዚህ ይቆማል ያላችሁ ነው ኔጌቲቭ ማድረግ ስንፈልግ the train won't stop here the train won't stop here ባቡሩ እዚህ አይቆምም ያላችሁ ነው ማለት ነው ስለዚህ ኔጌቲቭ አደረጋችሁት እሺ number 5 the students ተማሪዎቹ dash dash happy about the result dash dash happy about the result so ተማሪዎቹ በፖዚቲቭ ስናደርጉ ምን ይሆናል the student will be happy እዚህ ጋር የምንጠቀመው verb ምንድነው ዋናው verb be to be ማለት ነው so the students will be happy about the result ተማሪዎቹ በውጤቱ ደስተኛ ይሆናሉ ገና አልሆኑም ይሆናል ወደፊት የሚሆን ነገር ስለሆነ ግን አይሆንም ማለት ስንፈልግ ምን እንላለን the students won't the students won't be happy about the result the student won't be happy about the result የሚቀጥለው the teacher አስተማሪው the teacher dash dash the homework እዚህ ጋር check የሚለውን ቃል እንጠቀማለን ዋናው ቤዝ ቨርባችን እዚህ ጋር ላይ so the teacher will check the homework ካልኩኝ ቲቸሩ ወይም አስተማሪው የቤት ስራውን ይመለከተዋል ወይም ቼክ ያደርገዋል አለን አያደርገውም ማለት ስንፈልግ ኔጌቲቭ ማድረግ ስንፈልግ the teacher won't check the homework the teacher won't check the homework ግልጽ ነው የሚቀጥለው እና የመጨረሻው ምሳሌ እንየውና እናጠቃልላለን my sister እህቴ my sister dash dash your phone ከዛን ዋናው verb use ስለዚህ my sister will use your phone እህቴ ስልክህን ትጠቀማለች እህቴን ስልክህን ትጠቀማለች ገና ተጠቀመችው ለወደፊት ግን ትጠቀማለች so ኔጌቲቭ ማድረግ ስንፈልግ my sister won't ከዛን ዋናው ቃሉ use your phone my sister won't use your phone ግልጽ ነው አሁን በዚህ መልኩ እንዳልኳችሁ የወደፊት የምናደርጋቸው ነገሮች ወይም በሲምፕል ፊውቸር ስንጠቀም ፖዚቲቭ አይተነው ከዛ በኋላ ኔጌቲቭ ማድረግ ስንፈልግ ምን እንጠቀማለን ከዊል በኋላ ቀጥታ not አስቀምጠን ያን ሙሉ ሴንተንስ ኔጌት አደረግነው ወይም ደግሞ ኔጌቲቭ አደረግነው ማለት ነው አሁን ደግሞ የእናንተ ተራ ይመጣል ሶስት ጥያቄዎችን ጠይቃችኋለሁ በአማርኛ እነሱን በኮሜንት ላይ ትጽፉልኛላችሁ የመጀመሪያው ነገ ስራ አልመጣም ነገ ስራ አልመጣም ይሄ አንደኛው ነው ዛሬ አላጠናም ከዚህ በኋላ ካንተ ጋር ፈጽሞ አላወራም ከዚህ በኋላ ካንተ ጋር ፈጽሞ አላወራም እነዚህን ሶስት ጥያቄዎች በእንግሊዘኛ በኮሜንት ተጠብቃችኋለሁ ስለዚህ የዛሬው በዚህ አበቃ ለሚቀጥለው ደግሞ አዲስ ትምህርት ይዤላችሁ መጣለሁ እስከዛው በቸር እንቆይ ሰላም ለእናንተ ሰላም ለሁላችን ይሁን Thank you for watching ሰላማችሁ ይብዛልኝ